ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤ ቀርቤያለሁ። እመቤት አክሊሉ ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ወደ መጀመሪያዎቹ ዜና አልፋለሁ። የመራጮች ምዝገባ በተለያዩ ስፍራዎች ከሁለት እስከ 3 ሳምንታት መራዘሙን የኢትዮጵያ ብሔራዊ ምርጫ ቦርድ አስተወቀ። እስከ ሚያዝያ 14 ቀን 2013 ዓ.ም ተመረተ ድረስ በተከናወነው የመራጮች ምዝገባ ሂደትም 18,427,239 ዜጎች የተመዘገቡ ሲሆን በ41,659 ምርጫ ጣቢያዎች መራጮችን መመዝገባቸውን ቦርዱ ገልጧል። የመራጮች ምዝገባ ቀን የተጠናቀቀ ቢሆንም በስራ ሂደቱ ያጋጠሙትን ችግሮች መርምሮ የመራጮች ምዝገባ እንዲራዘም ቦርዱ ወስኗል። በዚህም መሰረት የመራጮች ምዝገባ እጅግ ዘግይቶ የጀመረባቸው በአፋርና በሶማሌ ክልል የመራጮች ምዝገባ ለ3 ሳምንታት ተራዝሞ ግንቦት 6 ቀን 2013 ዓ.ም ይጠናቀቃል። የመራጮች ምዝገባ በተለያዩ ምክንያቶች በተስተጓጎለባቸው ሌሎች የሀገሪቱ ክፍሎች የመራጮች ምዝገባ ተራዝሞ ሚያዝያ 29 ቀን 2013 ዓ.ም ይጠናቀቃል። የመራጮች ምዝገባ እስካሁን ባልተጀመረባቸውና የጸጥታ ችግር ባለባቸው ቦታዎች በኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቀለም ወለጋ የመራጮች ምዝገባን የማስጀመር እንቅስቃሴዎች እየተደረጉ መሆናቸውን ቦርዱ አመልክቷል። በእነዚህ ዞኖች አሊቦ ሆሮ ጉድሩ፣ ኮምቦልቻ ሆሮ ጉድሩ፣ ጊዳም ሆሮ ጉድሩ፣ አያና ምስራቅ ወለጋ፣ ገሊላ ምስራቅ ወለጋ፣ ቤጊ ምዕራብ ወለጋ፣ ሰኞ ገበያ ምዕራብ ወለጋ የመራጮች ምዝገባ አሁንም የማይጀመር ሲሆን ከነዚህ ውጪ ባሉት ወረዳዎች የመራጮች ምዝገባን ለመጀመር የቁሳቁስ ስርጭት እየተከናወነና ያስፈጻሚዎች ስልጠናንም እየተሰጠ ይገኛል ብሏል። በተመሳሳይ በቤንሻንጉል ጉሙዝ ክልል ከማሺ ዞን ከሰዳል ወረዳ ውጪ የመራጮች ምዝገባን ለማካሄድ የቁሳቁስ ስርጭትና ያስፈጻሚዎች ስልጠና እየተከናወነ ነው ያለው ብሔራዊ ምርጫ ቦርድ በመሆኑም በአማራ ክልል በሰሜን ሸዋ ዞን እንዲሁም አማራ ክልል በኦሮሚያ ልዩ ዞን ያሉ የምርጫ ስራ የቆመባቸው ቦታዎችን ጨምሮ እንደየሁኔታው በእነዚህ ከላይ በተጠቀሱት ቦታዎች የመራጮች ምዝገባ የሚጀመርበት ሁኔታና ቀናትን አሳውቃለሁ ብሏል። ከሶስት አመታት በፊት ወደ ለውጥ ጎዳና የገባ ነው በመንገዱ ላይ ችግሮች አይገጥሙንም በሚል ሐሳብ ያልነበረም ሀገራችን ተከሻ ላይ የተቆለለውን የበዛ ችግር ከነው ስብስብነቱ ተረድተን እንጂ አቅለለን አይተን አልተነሳንም ሲል የብሔራዊ ደህንነት ምክር ቤት በወቅታዊ ሀገራዊና ቀጠናዊ የደህንነትና ጸጥታ ጉዳዮች መግለጫ ሰጠ። ለዘመናት ሲከመር ቆይቶ ወደ ግዙፍ ተራራነት የተለወጠው ሀገራዊና ቀጠናዊ ችግሮች በቀላሉ መወገድ ቢችሉ ጥሩ ነበር። ነገር ግን ችግሮቹን እንኳን እርስ በርስ እየተጓተተን ቀርቶ አንድ ሆነንም በጥቂት አመታት ውስጥ ድምጥ ማጣቸው የሚጠፋ አይደለም። ይሄንንም በሚገባ አውቀን እስከ መጨረሻው ህቅታ ዋጋ ለመክፈል ቆርጠን ነው የተነሳ ነው ብሏል። ኢዮብ ደመቀ መግለጫውን ተመልክቶታል እንደሚከተለው ያቀርባል። ሀገራችን ያሉባት ችግሮች ምንም ያህል እንደምድር አሸዋ ቢበዙ ፈጽሞ ከዜጎቹ አቅም በላይ እንደማይሆኑ ጽኑ እምነት አለን። የሚፈቱትም ተነጣጥለን ሳይሆን በአንድነትና በትብብር እንደሆነ ገና ከጅምሩ አሳውቀናል ያለው የብሔራዊ ደህንነት ምክር ቤት መግለጫ በወቅቱ ያለ ብዙ ፈተና በአንዲት ጀንበር እየተለወጠች አገር ትኖረናለች ብለው የጠበቁ ሰዎች እንደነበሩ ግልጽ ነው ብሏል። ለውጡ ከአንድ አቅጣጫ ይመጣልም ብለው እንደታዛቢ ዳር ቆመው የሚመለከቱ መኖራቸውም እንዲሁም ያኔ የለውጥ ጉዞ በጀመርንበት ወቅት ሁሉም ሰው ከፍ ባለ ሞራልና በፌስታ ተሞልቶ የነበረ ቢሆንም ሁሉም በጀመረበት የመንፈስ ከፍታ እንደማያጠናቅቅ ግልጽ ነበር። ሀገራችን ለዘመናት ስትናፍቅ የኖረችው የተስፋ አድማስ ላይ ደርሰን ሁላችንም የመንካት እድሉ ይገጥመናል ብሎ ማሰቡም ሞኝነት ነው ብሏል መግለጫው። በየመንገዱ የሚገጥመንን እሾህና ጋሬጣ ሳያቆስለን እባብና ጊንጡ ሳይነድፈን ሐሩርና ቃጠሎ ሳይለበልበን የምናልማትን የበለጸገች ሀገር መገንባት ብንችልማ ኖሮ ገና ድሮ ባደረግነው ነበር ብሏል መግለጫው። በረሃውን ሳናቋርጥና ባህሩን ሳንሻገር ጉዞ ይጠናቀቃል ብለው ያሰቡ ሰዎች ከመጀመሪያውም ተሞኝተዋል። ከፊታቸው የተዘረጋውን ፈተና ቀድመው ያላዩ ጉዞ መሃል ላይ ወገባ
ቤታቸው ዝሎ መንቀጥቀስ ጀመር ቢናደዱ በሳጨት ያለባቸው በሌላ አካል ሳይሆን በተሳሳተ ግምታቸው ነው ያለው የብሔራዊ ደህንነት ምክር ቤት መግለጫ አሁንም ቢሆን ይበልጥ ወደ ተስፋ ሰገነታችን እየቀረብን በመጣን ቁጥር ፈተናው እንደሚበረታ መረዳት ይኖርብናል ብሏል። አገራችን በተለያዩ ጊዜያት ያየናቸው ግጭቶች የሰላም ማጣትና የደህንነት ስጋቶች በላውጥ ጉዞአችን በእጅጉ ከፈተኑን ፈተናዎች ጎራ የሚመደቡ ናቸው። መንገድ ያስጀመረንን አንድነት ሊደቆሱ እጅ ለእጅ ያስተሳሰረንን ገመድ ሊበጣጥሱ የጋራ ቤታችንን ሊደረማምሱ የሚቋመጡ ብርቱ ፈተናዎች ጉዞ ከመጀመራችን በፊትም ነበሩ አሁንም አሉ ብሏል የብሔራዊ ደህንነት ምክር ቤት ወቅታዊ መግለጫ። ሁላችንም ልንዘነጋው የማይገባን አንድ ሀቅ አለ። ሀገራችን የጋራ ቤታችን የሁላችንም ቤቶች በዚያች ትልቅ ቤት ውስጥ የሚገኙ የቤቱ ክፍሎች ናቸው። በየክፍሎቻችን ተወሽቀን ያለነው ሁላችንም የጋራ ቤታችንን አጽምተን በማቆየት ላይ ተመሳሳይ አቅምና አቋም የለን። ቤትን ከውጭ የሚመጣ ኃይል ብቻውን አያፈርሰውም። የውስጦቹ ካልተባበሩት በቃ የቤቱ ሰዎች የውጭ አፍራሾች በሶስት መንገድ አውቀውም ይሁን ሳያውቁ ሊተባበሯቸው ይችላሉ። ሆን ብለው ሞኝ ሆነውና ተኝተው ከሚፈርስ ቤት እንጠቀማለን የሚሉ ሞኝ የቤት ሰዎች አሉ። ከመስራትና ከመድከም ዋጋ ማግኘት የሚከብዳቸው የቤቱን ፍርስራሽ ሽጠው ማትረፍ የሚፈልጉ የፍርስራሽ ጌቶች አሉ። እነዚህ ሆን ብለው ቤቱ እንዲፈርስ ይሰራሉ። ቤቱ ቶሎ ፈራርሶላቸው ፍራሹን ለመቸብቸብ ስለሚቸኩሉ ከውጭ ሆነው ቤቱን ከሚነቀንቁት ጋር ተባብረው ያፈርሳሉ። ሌሎቹ ደግሞ በምግቡም በልብሱም በሳሎኑም በምኝታ ቤቱም የሚፈጠርባቸውን ቅሬታ የቤት ማፍረሻ ምክንያት የሚያደርጉ የዋሃን ባለቤቶች ናቸው ብሏል የብሔራዊ ደህንነት ምክር ቤት በወቅታዊ መግለጫው። በአንድ በኩል ፍትሐዊ ዲሞክራሲያዊና ተአማኒ ምርጫ አድርገን በህዝብ ድምፅ የሚጸና መንግስት ለመመስረት በሂደት ላይ ነው። በሌላ በኩል ደግሞ የሀገራችን ከፍታ አንዱ ማሳያ የሆነውን የህዳሴውን ግድብ ሁለተኛውን ዙር ሙሌት ለማከናወን እየተጋን ነው። ከነዚህ ጎን ለጎን የኢትዮጵያ ግስጋሴ ከሚያሰጋቸው የውጭና የውስጥ ጠላቶች ጋር በየአቅጣጫው ግንባር ለግንባር ገጥመናል። ከለውጡ ጅማሬ አነስቶ የገዛ ዛፋችንን ከዛፉ በተቆረጠ ጠማማ እንጨት የመቁረጥ አዝማሚያ መኖሩን እየተናገርንም እየታገልንም ነበር ብሏል። በተለያየ አቅጣጫ የሚወረወረው ድንጋይ በቤታችን ላይ የሚያደርሱትን አደጋ ለመግታት የፖለቲካ አመራሩና የጸጥታ አካሉ መስዋዕትነት የተከፈለበት ትግል አካሂዷል። ከጁንታው ጋር የተደረገው ትግል የዚህ አንዱ ማሳያ ነው። እነዚህ አካላት ዛሬም አልጠፉ። የተለያዩ ብሔሮችን ስሞችን ይዘው ሲመች በሰላም ሳይመች በጠመንጃ የላኪዎቻቸውን ዓላማ ለማሳካት እየሰሩ ነው። እነዚህን ተልዕኮ ያልተረዱ የዋሆች ደግሞ ሀገር እንድትፈርስ ባይፈልጉም ሀገር እንድትፈርስ ግን እየሰሩ ነው ብሏል መግለጫው። አሁን ባለንበት ጊዜ ሶስት ወሳኝ ዓላማዎቻችንን በጽናት ማሳካት ይኖርብናል። በመጀመሪያ አንድ ወር ያህል ጊዜ የቀረውን ምርጫ ውጤታማ እናደርገው። በነቂስ ወጥተን ካርድ እንውሰድ። ሁላችንም ይበጀናል ያልነውን እንምረጥ። የፈለግነውን እንዳንመርጥ እንቅፋት የሚሆንብን የትኛውም አካል እርሱ የኢትዮጵያ ጠላት ነው። የሚያጋጥሙ ፈተናዎችን እየተቋቋመን ችግሮችን እያረመን ጉድለቶችን እየሞላን ምርጫውን ውጤታማ እናድርገው። ይህን ምርጫ በድል ተወጣ ነው የምንለው ሂደቱ የሚጠበቅበትን ደረጃ ለማለፍ ከቻለ ነው። ለዚህ ደግሞ መራጩ ህዝብ፣ ተመራጮችና የምርጫ ቦርድ አገር ኃላፊነታችሁን እንድትወጡ አደራ እንላለን ብሏል። ሁለተኛው ከምርጫው ጎን ለጎን ግድባችንን ባቀድነው መንገድና ጊዜ መገንባትና ሁለተኛውን ዙር የውሃ ሙሌት ማከናወን አለብን። የትኛውንም አይነት ጫና ተቋቁመን የውስጥና የውጭ ፈተናዎቻችንን አልፈን እንሞላዋለን። ኢትዮጵያን መውረዳችንን የምናሳየው የኢትዮጵያን ጉዞ በማቀላጠፍ እንጂ በማደናቀፍ አይደለም። በእሳት ላንቃ ውስጥ እያለፍነን ቢሆን ማድረግ ያለብንን ማድረግ አለብን። በያዝነው የጊዜ ሰሌዳ መሰረት ግድባችንን ሞልተን ኃይል ማምረት እንጀምራለን። በየአቅጣጫው የምናየው የወገኖቻችንን አሰቃቂ ግድያ፣ ማፈናቀል፣ ቤትና ንብረት ማውደም፣ ነውጥና ሸፍጥ ሁሉ በአገር ውስጥ ብቻ የተመረተ አይደለም። አብዛኛው ጥፋት በውጭ ተመርቶ በአገር ውስጥ የሚገጣጠም ጥፋት ነው። ብሔራዊ ደህንነት ምክር ቤት መግለጫ ግጭቱንና ጥፋቱን ከውጭ አስመጥተው በአገር ውስጥ የሚገጣጥሙት የእፉኝት ልጆች ናቸው ብሏል። በዚህ ዓመት መጀመሪያ የእፉኝቶችን ዋና መፈልፈያ አፍርሰነዋል። ከዚህ በፊት ፈልፍለው እዚህና እዚያ የጣላቸው ግልገሎቹ ግን አሁንም ይቀራሉ። የትኛውንም አይነት የብሔርና የእምነት ስም ቢይዙ፣ ከየትኛውም የውጭ ኃይል የሚረዱትን ገንዘብና መሳሪያ ቢጨብጡ ኢትዮጵያን ይፈትኗት ይሆናል እንጂ አያሸንፏትም። መጀመሪያ በውስጣችን ያሉትን ባለ ሁለት በላዎች እናጸዳል። ቀን ቀን ለኢትዮጵያ የሚሰሩ የሚመስሉ ሌሊት ለሌሊት በኢትዮጵያ ላይ የሚዶልቱ አሉ። እነርሱ ከውጭ ጠላቶቻችን በላይ ዋነኞቹ ጠላቶቻችን ናቸው። አጥር ላይ ተቀምጠው አሸናፊውን አይተው ከተመቻቸው ሊገቡ ካልተመቻቸው ሊሸሹ የሚያስቡ መኖራቸውን አውቀናል። ወቅቱ የምርጫ ነውና መምረጥ አለብን። ወይ እነርሱን እናጸዳለን፣ ወይ ኢትዮጵያን አሳልፈን እንሰጣለን። የእኛ ምርጫ ኢትዮጵያን ስለ እነርሱ ስንል መሰዋት ሳይሆን እነርሱን ለኢትዮጵያ ስንል መሰዋት ነው። ለኢትዮጵያ ፈተና ብርቋ እድል ማድረግም ሰበር ዜናው አይደለም።
ከዚህ በላይ አልፋ ዛሬ ላይ ደርሳለች። የነን አልፋ ነገ ላይ ትገኛለች። ኢትዮጵያ ማሸነፏ ላይቀር እንዳታሸነፍ ሲታገሉ የኖሩትን ተታዘባቸዋለች። በታሪክ ሂደትም ትቀጣቸዋለች። እርሷ ግን ወጥመዶን በጣጥሳ ሰንኮፉን ነቃቅላ አዚሙን አስወግዳ ያሰበችበት ትደርሳለች ብሏል የብሔራዊ ደህንነት ምክር ቤት መግለጫ። የጸጥታና ደህንነት ስጋት መንሰው የተዛባ ትርክትና የዘውጌ ማንነት ጽንፍ የረገጠ በመሆኑ ነው ተባለ። ይህ የተባለው ጸጥታና ደህንነት በሚል ርዕስ በኢሳት የፖለቲካችን ፕሮግራም ዝግጅት ክፍል ለሶስተኛ ጊዜ የተፎካካሪ ፖለቲካ ፓርቲዎችን ጋብዞ አማራጭ ሐሳባቸውን በአዳራሽ ባንሸራሸሩበት ወቅት ነው። ጠንካራ ሀገረ መንግስትና የጸጥታ መዋቅር እንዲኖርና ህብረተሰቡ ከስጋት ይወጣ እንዲሆን መስራት ግዴታ መሆኑን ያመለከቱት ተፎካካሪ ፓርቲዎቹ አማራጭ ያሉትን ሐሳብ አንጸባርቀዋል። ብሔራዊ መግባባትና ሀገራዊ እርቅን ማፋጠን የደህንነት ስጋቱን ይቀርፈዋል ብሏል ኢሃፓ። ኢሃፓ ሌላው የቅራኔ መንስኤ ብሎ የሚያስበው የማንነት ፖለቲካ ጽንፍ መርገጥ ወይም የዘውጌ ማንነት የሚያራምዱ ቡድኖች ጽንፍ የረገጠ ፍላጎት ማሳየታቸው ነው። ይሄ ፍላጎት በብዙ መልኩ ሊገለጽ ይችላል። አንደኛው ቢቻል እነዚህ ጽንፍ የረገጡ የዘውጌ ማህበረሰብ አባላት ወይም ፖለቲከኞች ታላቅ የሚሉትን የራሳቸውን ህዝብ አገዛዝ ወይም መንግስት እና መሬት መውሰድ ይፈልጋሉ። ታላቅ ህዝብና ታላቅ መንግስት ነን፣ ያኔ እንደዚህ ነበርን፣ ወደፊትም እንደዚህ እንሆናለን የሚል ቅስቀሳና ደባ ይፈጽማሉ። ለዚህ ጥሩ ማሳያ የሚሆነው በቅርቡ በገሚስ የተገላገል ነው የህዋት አስተሳሰብ ነው። በገሚስ ነው የተገላገል ነው። ይሄ አስተሳሰብ ታላቋን ትግራይና ታላቁን የትግራይን ህዝብ ለመፍጠር ያደረገው መፍጨርጨር ሁላችሁም የምታውቁት ነው። ይሄንኑ አስተሳሰቡን በሌሎች በማጋባትና በሌሎችም ጭምር እንዲስፋፋ እንዲራባ በማድረግ ደግሞ የበኩሉ ሚና ተጫውቷል። ስለዚህም በተለያዩ አካባቢዎች ታላቅ እና ሰፊ የሆነ ግዛት ያለው የዘውጌ ማህበረሰብ እንዲፈጠር፣ ያ የዘውጌ ማህበረሰብም የራሱ የሆነ ግዛት የራሱ የሆነ ትልቅ መንግስት እንዲመሰርት የመፈለግ አዝማሚያ በብዙዎች ውስጥ እንዲራባ ተደርጓል። ስለዚህም ትንንሽ ከምንላቸው ክልሎች ጀምሮ የራሳቸውን ኦቶኖመስ የሆነ የግዛት ፍላጎት በተለያዩ ጊዜዎች እያንጸባረቁ ይገኛሉ። አሁንም እያንጸባረቁ ናቸው። በአንድ ሀገር ውስጥ የሚገኝ መንግስት የዜጎችን ደህንነት መጠበቅ ቀዳሚ ኃላፊነቱ ነው ብሏል ኢዜማ። ችግሮች ምክንያት ከፍተኛ የሆነ የብሔራዊም ሆነ የዜጎች ደህንነት ችግር ውስጥ ደርሰናል። በመቀጠል የምንመለከተው ከውጭ የሚነሱትን ነው። ከውጭ የሚነሱት የደህንነት ስጋቶችን በሁለት ከፍለን መመልከት እንችላለን። የመጀመሪያው ቀጠናዊ ነው። ቀጠናዊ የምንለው የአፍሪካ ቀንድ ሀገራትና ግብፅን ጨምረን። የአፍሪካ ቀንድ ሀገራት አሰላለፋቸውን በሚገርም ፍጥነት ነው የሚቀይሩት። የሆነ ጊዜ ላይ ወዳጅ ናቸው ሲባል ከፍተኛ ጠላት ይሆናሉ። አይ እንደዚህ ናቸው ስንል ደግሞ ሌላ አቋም ያሳዩናል። ይሄ ነገር ለብሔራዊ ደህንነታችን ከፍተኛ ችግር ሆኗል። ዓለም አቀፋዊ ችግሮች ደግሞ ሀያላን ሀገራት በዋነኝነት በቀጠናውና በኢትዮጵያ ላይ ያላቸው ፍላጎት የመካከለኛው ምስራቅ ሀገራትን ጨምሮ ማለት ነው። እንግዲህ በኢዜማ እምነት ከውጭ የሚነሱ የደህንነት አደጋዎች በሙሉ ክፍተት የሚያገኙት ከሀገር ውስጥ በምንፈጥራቸው የደህንነት ችግሮች ምክንያት ነው። ከሀገር ውስጥ የሚነሱ ችግሮች እርስ በርሳቸው የሚመጋገቡና ምንጫቸውን በሀገራችን ያለው መንግስታዊ የፖለቲካ ስርዓት የፈጠረው አለመረጋጋት ነው። ይህ ስርዓት በቋንቋ መሰረት አድርጎ በመውረድ በዘር ላይ የተመሰረቱ ክልሎችን ለመፍጠር ችሏል። በዘር መስፈርት የተፈጠሩ ክልሎች ወደማያልቅ ግጭትና ጥፋት መሄዳቸው የማይቀር ነው። ለዚህ እማኝ የሚሆነው በሀገራችን በዚሁ ችግር መዘዝ ያለውን ከፍተኛ መፈናቀል፣ ጭፍጨፋ፣ ግጭት መመልከት እንችላለን። ከሀገራዊ ዜግነት ይልቅ በብሔር ማንነት ራስን መመልከት፣ ዜጎች በየትኛውም የሀገሪቱ ክፍል ተዘዋውረው የመኖርና ሀብት የማፍራት አለመቻላቸው፣ በክልሎች መካከል የይዋጣለን ጦርነት ውጥረት፣ ከክልሎች ለፌዴራል መንግስቱ እምቢተኛ መሆን፣ በአንድ ክልል ውስጥ እንኳን የክልሉን ሀብት የመሻማት ፍላጎት፣ ከላይ የጠቀስኩት አይነት ችግሮች ያሉበትን ሀገር የሚያስተዳድሩ መንግስታት የደህንነት ችግሮች እንዳይከሰቱ የመከላከልም ከተከሰቱም በቁጥጥር ስር ለመዋል ይቸገራሉ።
Sigatna Edena Chigrisa Fenebet Maversab, Maversaba Yegara Sitoch, Menmino, Begara Masavena Metagver, Machalu Betunitan Escatelan. Hagarai Unitau, Coast Sidakam, Betalea Yugudoch, Hagarachingar, Mesma Makalat, Kuftatun Bametakam, Yevelet Agarachin Yadakamal. Bekir Medraku, Yet Satafut, Ehapana, Izemasionu, Partio Chukalacho, Marat Hassa Bashagar, Kayatad Damu, Letanesut Yagoch, Milash, Tesatu Bachual. Zamena Masafin Timi Maslu Akaidoch, Makrafes Felical. Ehapa, Ankara on Hagaramangist in Diganeba. በሰላማዊ መንገድ ተጋግላለሁ ብሎ ወደ ሀገር የገባ ድርጅት መሆኑ መታወቅ አለበት። ይህንን ስንል ጠንካራ ሀገረ መንግስት መገንባትና በሽግግር መንግስት ወቅት እንደታየው አሁንም በዚህ በለውጡ መንግስት ወቅት እንደሚታየው የተሰኑ ቡድኖች የራሳቸውን ጥቅም ለማስጠበቅ ሲሉ የሚነግዱትን ንግድ ማቆም አለባቸው። ጠንካራ የሆነ ሀገረ መንግስት እንዲኖር ጠንካራ የሆነ ሰራዊትና ጠንካራ የሆነ የጸጥታ መዋቅር ያስፈልጋል። ይህንን በራሳቸው ተወላጆች በራሳቸው ቋንቋ ተናጋሪዎች ለመሰክሰግ የሚደረገው ሙከራ ስህተት ነው። ሀገረንም ከፍተኛ ዋጋ ያስከፍላል። ጠንካራ ሀገረ መንግስት ከመገንባት ይልቅ ደካማ የሆኑ የአካባቢ ገዢዎች እንዲፈጠሩ ያደርጋል። ማ የመፍትሄ አቅጣጫዎች ቀድም ለተቀስኳቸው ችግሮች በሙላ መፍትሄ አቅጣጫዎች አስቀምጠናል እንደሚከተለው አቀርባለሁ። ባጭሩ ከላይ ለተቀስናቸው ችግሮች በሙሉ እናት ችግር የሆነውን መንግስታዊ የፖለቲካ ስራውት ለውጥ ማድረግ አማራጭ የሌለው ሙሉ ለሙሉ የተቀበልነው የመፍትሄ ሐሳብ ነው። ለዚህም ዘርን መሰረት ያደረገ ፖለቲካን ህጋዊ ያደረገውን ህገ መንግስት እንዲሻሻል ማድረግ ነው። በተጨማሪ በዘር ማንነት ላይ ብቻ ተመስርቶ የተዋቀረውን ያልተማከለ የፌዴራል ስርዓት ከህዝብ ጋር በሚደረግ ምክክር ሌሎች መመዘኛዎችን በመጨመር ሁሉንም ዜጎች በእኩልነት ሊያስተናግድ በሚችል ዴሞክራሲያዊ ፌዴራሊዝም እንደገና እንዲዋቀር ማድረግ መቻል አለብን። መንግስት ሀገራዊ ለውጡ እንዳይቀለበስ እንዲሁም የዲሞክራሲ ምህዳሩን ለማስፋት ካለው ጽኑ ፍላጎት አኳያ እያሳየ ያለውን ሆደ ሰፊነትና ታጋሽነት ብሔራዊ ደህንነትን የሚፈታተን በመሆኑ የማያዳግም እርምጃ መውሰድ መጀመሩን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። ከሀገር መከላከያ ሚኒስቴር ከብሔራዊ መረጃና ደህንነት አገልግሎት ከፌዴራል ፖሊስ ኮሚሽንና ከኢንፎርሜሽን መረብና ደህንነት ኤጀንሲ የተውጣጣው የደህንነትና ጸጥታ የጋራ ግብረ ኃይል ባወጣው መግለጫ መንግስት የህግ የበላይነትን ለማስጠበቅ እያካሄደ ባለው የህግ ማስከበር ዘመቻ በጽንፈኞቹ የህዋትና የኦነግ ሸኔ ቡድኖች እንዲሁም በሌሎች ታጣቂዎች ላይም ህጋዊ እርምጃ እየወሰደ ይገኛል ብሏል። ኢዮብ ደመቀ ተጨማሪ ያለው። ሀገራችን ያሉባት ችግሮች ምንም ያህል እንደምድር አሸዋ ቢበዙ ፈጽሞ ከዜጎቹ አቅም በላይ እንደማይሆኑ ጽኑ እምነት አለን። የሚፈቱትም ተነጣጥለን ሳይሆን በአንድነትና በትብብር እንደሆነ ገና ከጅምሩ አሳውቀናል ያለው የብሔራዊ ደህንነት ምክር ቤት መግለጫ በወቅቱ ያለ ብዙ ፈተና በአንዲት ጀንበር እየተለወጠች አገር ትኖረናለች ብለው የጠበቁ ሰዎች እንደነበሩ ግልጽ ነው ብሏል። ለውጡ ከአንድ አቅጣጫ ይመጣልም ብለው እንደታዛቢ ዳር ቆመው የሚመለከቱ መኖራቸውም እንዲሁም ያኔ የለውጥ ጉዞ በጀመርንበት ወቅት ሁሉም ሰው ከፍ ባለ ሞራል እና በፌስታ ተሞልቶ የነበረ ቢሆንም ሁሉም በጀመረበት የመንፈስ ከፍታ እንደማያጠናቅቅ ግልጽ ነበር። ሀገራችን ለዘመናት ስትናፍቅ የኖረችው የተስፋ አድማስ ላይ ደርሰን ሁላችንም የመንካት እድሉ ይገጥመናል ብሎ ማሰቡም ሞኝነት ነው ብሏል መግለጫው። በየመንገዱ የሚገጥመንን እሾህና ጋሬጣ ሳያቆስለን እባብና ጊንጡ ሳይነድፈን ሐሮርና ቃጠሎ ሳይለበልበን የምናልማትን የበለጸገች ሀገር መገንባት ብንችልማ ኖሮ ገና ድሮ ባደረግነው ነበር ብሏል መግለጫው። በረሃውን ሳናቋርጥና ባህሩን ሳንሻገር ጉዞ ይጠናቀቃል ብለው ያሰቡ ሰዎች ከመጀመሪያውም ተሞኝተዋል። ከፊታቸው የተዘረጋውን ፈተና ቀድመው ያላዩ ጉዞ መሃል ላይ ወገባቸው ዝሎ መንቀጥቀጥ ሲጀምር ቢናደዱ መበሳጨት ያለባቸው በሌላ አካል ሳይሆን በተሳሳተ ግምታቸው ነው ያለው የብሔራዊ ደህንነት ምክር ቤት መግለጫ። አሁንም ቢሆን ይበልጥ ወደ ተስፋ ሰገነታችን እየቀረብን በመጣን ቁጥር ፈተናው እንደሚበረታ መረዳት ይኖርብናል ብሏል። አገራችን በተለያዩ ጊዜያት ያየናቸው ግጭቶች፣ የሰላም ማጣትና የደህንነት ስጋቶች በለውጥ ጉዞአችን በእጅጉ ከፈተኑን ፈተናዎች ጎራ የሚመደቡ ናቸው።
መንገድ ያስጀመረንን አንድነት ሊደቆሶ እጅ ለእጅ ያስተሳሰረንን ገመድ ሊበጣጥሱ የጋራ ቤታችንን ሊደረማምሱ የሚቋመጡ ብርቱ ፈተናዎች ጉዞ ከመጀመራችን በፊትም ነበሩ አሁንም አሉ ብሏል የብሔራዊ ደህንነት ምክር ቤት ወቅታዊ መግለጫ። ሁላችንም ልንዘነጋው የማይገባን አንድ ሐቅ አለ። ሀገራችን የጋራ ቤታችን የሁላችንም ቤቶች በዚያች ትልቅ ቤት ውስጥ የሚገኙ የቤቱ ክፍሎች ናቸው። በየክፍሎቻችን ተወሽቀን ያለነው ሁላችንም የጋራ ቤታችንን አጽምተን በማቆየት ላይ ተመሳሳይ አቅምና አቋም የለን። ቤትን ከውጭ የሚመጣ ኃይል ብቻውን አያፈርሰውም። የውስጦቹ ካልተባበሩት በቀር የቤቱ ሰዎች የውጭ አፍራሾች በሶስት መንገድ አውቀውም ይሁን ሳያውቁ ሊተባበሯቸው ይችላሉ። ሆን ብለው ሞኝ ሆነውና ተኝተው ከሚፈርስ ቤት እንጠቀማለን የሚሉ ሞኝ የቤት ሰዎች አሉ። ከመስራትና ከመድከም ዋጋ ማግኘት የሚከብዳቸው የቤቱን ፍርስራሽ ሽጠው ማትረፍ የሚፈልጉ የፍርስራሽ ጌቶች አሉ። እነዚህ ሆን ብለው ቤቱ እንዲፈርስ ይሰራሉ። ቤቱ ቶሎ ፈራርሶላቸው ፍራሹን ለመቸብቸብ ስለሚቸኩሉ ከውጭ ሆነው ቤቱን ከሚነቀንቁት ጋር ተባብረው ያፈርሳሉ። ሌሎቹ ደግሞ በምግቡም በልብሱም በሳሎኑም በመኝታ ቤቱም የሚፈጠርባቸውን ቅሬታ የቤት ማፍረሻ ምክንያት የሚያደርጉ የዋሃን ባለቤቶች ናቸው ብሏል የብሔራዊ ደህንነት ምክር ቤት በወቅታዊ መግለጫው። በአንድ በኩል ፍትሐዊ ዲሞክራሲያዊና ተአማኒ ምርጫ አድርገን በህዝብ ድምፅ የሚጸና መንግስት ለመመስረት በሂደት ላይ ነው። በሌላ በኩል ደግሞ የሀገራችን ከፍታ አንዱ ማሳያ የሆነውን የህዳሴውን ግድብ ሁለተኛውን ዙር ሙሌት ለማከናወን እየተጋን ነው። ከነዚህ ጎን ለጎን የኢትዮጵያ ግስጋሴ ከሚያሰጋቸው የውጭና የውስጥ ጠላቶች ጋር በየአቅጣጫው ግንባር ለግንባር ገጥመናል። ከለውጡ ጅማሬ አነስቶ የገዛ ዛፋችንን ከዛፉ በተቆረጠ ጠማማ እንጨት የመቁረጥ አዝማሚያ መኖሩን እየተናገርንም እየታገልንም ነበር ብሏል። በተለያየ አቅጣጫ ቢወረወረው ድንጋይ በቤታችን ላይ የሚያደርሱትን አደጋ ለመግታት የፖለቲካ አመራሩና የጸጥታ አካሉ መስዋዕትነት የተከፈለበት ትግል አካሂዷል። ከጁንታው ጋር የተደረገው ትግል የዚህ አንዱ ማሳያ ነው። እነዚህ አካላት ዛሬም አልጠፉ። የተለያዩ ብሔሮችን ስሞችን ይዘው ሲመች በሰላም ሳይመች በጠመንጃ የላኪዎቻቸውን ዓላማ ለማሳካት እየሰሩ ነው። እነዚህን ተልዕኮ ያልተረዱ የዋሆች ደግሞ ሀገር እንድትፈርስ ባይፈልጉም ሀገር እንድትፈርስ ግን እየሰሩ ነው ብሏል መግለጫው። አሁን ባለንበት ጊዜ ሶስት ወሳኝ ዓላማዎቻችንን በጽናት ማሳካት ይኖርብናል። በመጀመሪያ አንድ ወር ያህል ጊዜ የቀረውን ምርጫ ውጤታማ እናድርገው። በነቂስ ወጥተን ካርድ እንውሰድ። ሁላችንም ይበጀናል ያልነውን እንምረጥ። የፈለግነውን እንዳንመርጥ እንቅፋት የሚሆንብን የትኛውም አካል እርሱ የኢትዮጵያ ጠላት ነው። የሚያጋጥሙ ፈተናዎችን እየተቋቋመን ችግሮችን እያረመን ጉድለቶችን እየሞላን ምርጫውን ውጤታማ እናድርገው። ይህን ምርጫ በድል ተወጣ ነው የምንለው ሂደቱ የሚጠበቅበትን ደረጃ ለማለፍ ከቻለ ነው። ለዚህ ደግሞ መራጩ ህዝብ፣ ተመራጮችና የምርጫ ቦርድ አገራዊ ኃላፊነታችሁን እንድትወጡ አደራ እንላለን ብሏል። ሁለተኛው ከምርጫው ጎን ለጎን ግድባችንን ባቀድነው መንገድና ጊዜ መገንባትና ሁለተኛውን ዞር የውሃ ሙሌት ማከናወን አለ። የትኛውንም አይነት ጫና ተቋቁመን የውስጥና የውጭ ፈተናዎቻችንን አልፈን እንሞላዋለን። ኢትዮጵያን መውረዳችንን የምናሳየው የኢትዮጵያን ጉዞ በማቀላጠፍ እንጂ በማደናቀፍ አይደለም። በእሳት ላንቃ ውስጥ እያለፍነን ቢሆን ማድረግ ያለብንን ማድረግ አለብን። በያዝነው የጊዜ ሰሌዳ መሰረት ግድባችንን ሞልተን ኃይል ማምረት እንጀምራለን። በየአቅጣጫው የምናየው የወገኖቻችንን አሰቃቂ ግድያ፣ ማፈናቀል፣ ቤትና ንብረት ማውደም፣ ነውጥና ሸፍጥ ሁሉ በአገር ውስጥ ብቻ የተመረተ አይደለም። አብዛኛው ጥፋት በውጭ ተመርቶ በአገር ውስጥ የሚገጣጠም ጥፋት ነው። ብሔራዊ ደህንነት ምክር ቤት መግለጫ ግጭቱንና ጥፋቱን ከውጭ አስመጥተው በአገር ውስጥ የሚገጣጥሙት የእፉኝት ልጆች ናቸው ብሏል። በዚህ ዓመት መጀመሪያ የእፉኝቶችን ዋና መፈልፈያ አፍርሰነዋል። ከዚህ በፊት ፈልፍሎ እዚህና እዚያ የጣላቸው ግልገሎቹ ግን አሁንም ይቀራሉ። የትኛውንም አይነት የብሔርና የእምነት ስም ቢይዙ፣ ከየትኛውም የውጭ ኃይል የሚረዱትን ገንዘብና መሳሪያ ቢጨብጡ ኢትዮጵያን ይፈትኗት ይሆናል እንጂ አያሸንፏትም። መጀመሪያ በውስጣችን ያሉትን ባለ ሁለት በላዎች እናጸዳል። ቀን ቀን ለኢትዮጵያ የሚሰሩ የሚመስሉ ለሌት ለሌት በኢትዮጵያ ላይ የሚዶልቱ አሉ። እነርሱ ከውጭ ጠላቶቻችን በላይ ዋነኞቹ ጠላቶቻችን ናቸው። አጥር ላይ ተቀምጠው አሸናፊውን አይተው ከተመቻቸው ሊገቡ ካልተመቻቸው ሊሸሹ የሚያስቡ መኖራቸውን አውቀናል። ወቅቱ የምርጫ ነውና መምረጥ አለብን። ወይ እነርሱን እናጸዳለን፣ ወይ ኢትዮጵያን አሳልፈን እንሰጣለን። የእኛ ምርጫ ኢትዮጵያን ስለ እነርሱ ስንል መሰዋት ሳይሆን እነርሱን ለኢትዮጵያ ስንል መሰዋት ነው። ለኢትዮጵያ ፈተና ብርቋ እድል ማድረግም ሰበር ዜናው አይደለም። ከዚህ በላይ አልፋ ዛሬ ላይ ደርሳለች። ይህንን አልፋ ነገ ላይ ትገኛለች። ኢትዮጵያ ማሸነፏ ላይቀር እንዳታሸነፍ ሲታገሉ የኖሩትን ትታዘባቸዋለች። በታሪክ ሂደትም ትቀጣቸዋለች። እርሷ ግን ወጥመዱን በጣጥሳ ስንኮፉን ነቃቅላ አዚሙን አስወግዳ ያሰበችበት ትደርሳለች ብሏል የብሔራዊ ደህንነት ምክር ቤት መግለጫ።
በኦሮሚያ ክልል ጅማ ዞን ሊሙ ኮሳ ወረዳ ጋሌሳ ከሚሴ በተባለ ቀበሌ የኦነግ ሸኔ ታጣቂዎች ከ25 ሰዎች በላይ መግደላቸውን የቀበሌው ነዋሪዎች ገለጹ። በተመሳሳይ በመዕራብ ሸዋ ዞን አምቦ ዳኑ ወረዳ 5 ሰዎች መገደላቸውን ነዋሪዎቹ ነግረውናል። በምስራቅ ወለጋ ዞን 3 የአንድ ቤተሰብ አባላት ከተገደሉ በኋላ አስከሬናቸው በመኖሪያ ጎጆአቸው ውስጥ እንዳለ በእሳት መቃጠሉን የሟች ቤተሰቦች ተናግረዋል። ጥቃቱ በአማራ ማህበረሰብ ላይ ያነጣጠረ ነው ሲሉም ነዋሪዎቹ ገልጸዋል። ጎበዜሳይ ነዋሪዎቹን አነጋግሮ ተከታዩን ዘገባ አዘጋጅቶታል። በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች በስፋት እየተንቀሳቀሰ ያለው የኦነግ ሸኔ ታጣቂ ቡድን የበርካታ ነዋሪዎችን ህይወት ቀጥፏል፣ ሀብትና ንብረት አውድሟል። ጥቃቱን በመፍራትም በሺዎች የሚቆጠሩ ዜጎች ከአካባቢያቸው ተፈናቅለው መሰደዳቸውን ኢሳት በተደጋጋሚ ሲዘግብ መቆየቱ ይታወሳል። የኦሮሚያ ክልል መንግስትም በኦነግ ሸኔ ታጣቂዎች ላይ የማያዳግም እርምጃ እየወሰድኩ ነው ሲል መግለጫ ይሰጣል። የተደመሰሱ የኦነግ ሸኔ ታጣቂዎችን ቁጥርም ይገልጻል። መንግስት ይህንን ይበል እንጂ ታጣቂው ቡድን በስፋት ከሚንቀሳቀስበት ከምስራቅና ከምዕራብ ወለጋ ዞኖች ተሻግሮ ወደ ጅማና ወደ ምዕራብ ሸዋ ዞን ገብቶ በነዋሪዎች ላይ ጥቃት መፈጸም ከጀመረ ዋለደር ብሏል ይላሉ ነዋሪዎቹ። ጅማ ዞን ሊሙኮሳ ወረዳ ጋሌ ከሚሴ በተባለ ቀበሌ የኦነግ ሸኔ ታጣቂ ቡድን ገብቶ አካባቢውን ከተቆጣጠረ ከአንድ ወር በላይ መሆኑንና አካባቢውን አጥንቶ በትላንትና ሁለት በአማራ ማህበረሰብ ተወላጆች ላይ ጥቃት በመፈጸም ከ25 ሰዎች በላይ መግደሉንና ቤት ንብረት ማቃጠሉን ከቀበሌው የተፈናቀሉ ነዋሪዎች ለጣቢያችን ተናግረዋል። ሙኮሳ ወረዳ ጋሌ ከሚሴ እና ጋሌ ከጮ ቀበሌ ገበሬ ማህበር 27 ሰው አሁን ተገልጧል። እርስዎ እንደው አይተዋል ወይስ እንደው በስልክ ሰምተው ነው? አይቻለሁ፣ በትክክል አይቻለሁ። ሌሎችም ሰዎችም ከፈለጋችሁ ስልክ ተጨማሪ ከፈለጋችሁ ሰጣችኋለሁ። አሁን እኔ የምልህ ማለት ነው እኛ አካባቢ ያለበት ቅልቅል የለበትም። ሙሉ ያው አንድ አይነት አማራ ብሔረሰብ ነው ያለበት፣ የተቀላቀለ ነገር የለበትም። እና ጥቃቱ ሙሉ በሙሉ የተፈጸመው አሁን እኛ ጋር ነገር ላይ ነው ያለው ህብረተሰቡ። ያው አምልጦ ግማሹ ኮሳ የምትባል ከተማ አለች፣ ወደ ኮሳ የምትባል ከተማ እየተሰደደ ነው። ሬሳ ማንሳት አልተቻለም። የመንግስት የጸጥታ ኃይል በቅርብ ርቀት መኖሩን የገለጹት ነዋሪዎቹ ጥቃቱ ከመፈጸሙ በፊት በቀበሌው ውስጥ የኦነግ ሸኔ ታጣቂዎች መግባታቸውንና ሀብትና ንብረት እየዘረፉ መሆኑን አመልክተን ነበር፣ የሚሰማን አጣን። አሁንም ጥቃቱ ሲፈጸም በቅርብ ርቀት ለሚገኘው ለጸጥታ ኃይል እንዲገባ ብንጠቁምም የመጣ አካል የለም ሲሉ ይወቅሳሉ። አሁንም ታጣቂዎቹ ቀበሌውን ተቆጣጥረው በከተማ ውስጥ ካምፕ መስርተው መቀመጣቸውንና ነዋሪዎቹ ወደ ሌላ ቀበሌ መሰደዳቸውን ተናግረዋል። እነዚህ ይህን ያደረጉት ኃይሎች ኦነግ ሸኔ እስካሁን ድረስ አሁን ከብቶቹን አርዶ እየበላ ምን እያለ እየጨፈረ ነው ያለው በዛ አካባቢ ላይ። እንደ የመንግስት የጸጥታ ኃይል አልነበረም በቦታው? አለ፣ በሰባት ኪሎ ሜትር ርቀት ላይ አለ መከላከያ። እና አልደወላችሁም ነበር ይሄ ነገር ሲፈጸም? ምንም ተነግሯቸዋል፣ ትእዛዝ አልተሰጠንም ነው የሚሉት። ይህንኑ አስመልክተን ምላሽ እንዲሰጡን ለወረዳው አስተዳዳሪ አቶ ጣሂርና ለጸጥታ ዘርፍ ኃላፊው ለአቶ ደገፋ በእጅ ስልካቸው ብንደውልም ስልካቸው አይመልስም። በተመሳሳይ በምዕራብ ሸዋ ዞን አምቦ ዳኑ ወረዳ አጅኔ ዳሌ በተባለ ቀበሌ በትላንትናው ዕለት የኦነግ ሸኔ ታጣቂዎች 5 ሰዎችን ገድለው 2ቱን አግተው ይዘው መሄዳቸውን አንድ ከገተው አመለጥኩ ያሉ እና ስማቸው እንዲገለጽ ያልፈለጉ ነዋሪ ነግረውናል። ሸሽቼ ሄጃለሁ ያው አልቋል፣ ሰዋችን አልቋል። በጠቅላላ አሁን 500 ቁስለኛ ብዙ አለ። አዎ 500 ሁለቱ ደግሞ ገና አልተገኙም፣ አስገድደው ወስዷቸዋል፣ አልተገኙም ገና። አማራ ሙስሊም ናቸው፣ መስጊዳቸው ገብተው እዛ ነው፣ እዛው አካባቢ እዛው እንደገና እየመንደራቸው አፍነው ነው የጨፈጨፏቸው ኦነግ ሸኔዎች። አዎ አንድ ላይ ነው። ኦነግ ብቻ አይደለም አሉ፣ ወጣቱ አለ እንዳለ። መስጊድ ገብተው ነው የገደሏቸው? አዎ መስጊድም መንደርም ገብተው ነው ጠቅላላ የፈጇቸው። 5 ሰው? አዎ 5 ሰው ሞቷል። ሁለቱ የት እንዳሉ አይታወቁም አሉኝ። ሁለቱ ወስዷቸዋል አስገድደው፣ የሉም አልተገኙም። ሬሳቸው አልተገኘማ፣ ስላልተገኘ ነው ሬሳቸው እኮ መስጊድ ውስጥ። ያው መጀመሪያ አንዱ ሞተ፣ ሌላው እንጣጥ እያለ ወደ ውጭ ሲወጣ ውጭ ላይ ያው ተመስጊዱ ውጭ ላይ ተመቱ፣ እነሱ ያው ወደቁ። ሌላው ደግሞ ቤታቸው እየሄዱ ቤታቸው እያፈኑ ነው። እኛማ እኔ አንዱ የሞት ሰለባ ነኝ። ያው አምልጫቸው ነው እኔ እኮ ራሱ። አምልጠው ነው እርሶ? አዎ እኔ አምልጬ ነው የወጣሁት። ያው በመሀላቸው ይህ ዘንግ አድርጌ እያዙብናል ብላ እንዳሉ በቃ በሮጬ በቃ አምልጬ ወጣሁ። ቢሉም ቢሉም አልጨበጣልኩ።
በሆሮ ጉድሩ ወለጋ ዞን አቢ ደንጎሮ ወረዳ ጎርቴ ቀበሌ ሚራጋ በተባለ ሽጉጥ 3 የአንድ ቤተሰብ አባላት ከተገደሉ በኋላ አስከሬናቸው ከመኖሪያ ቤታቸው ጋር መቃጠሉን የሟች ቤተሰቦች ለጣቢያችን እንዲህ ሲሉ ተናግረዋል። ከመሽቶ 4 ከ3 ሰዓት ተኩል እስከ 4 ሰዓት በሚሆን ነው በመኖሪያ ቤታቸው ላይ ሄደው ሽፍቶች በጥይትና በካራ ካረዱ በኋላ በመኖሪያ ቤታቸው ላይ አቃጥለዋቸዋል። ያው የሆነ ሆኖ አንድ ተቃጥለዋል። በቃ እንደ እንጨት የሰው ልጅ ተቃጥሏል በበዘ። በኢትዮጵያ የፌደራሊዝም ስርዓት ያተገባበር ችግር በሀገሪቷ ትክክለኛ የዲሞክራሲ ስርዓት እንዳይገነባ እንከን ሆኖ መቆየቱን የሰላም ሚኒስቴር አስታወቀ። የሰላም ሚኒስትር ዴታ ዶክተር ስዩም መስፍን ኢትዮጵያ የፌደራል ስርዓት መከተል ከጀመረች 3 አስርት ዓመታት በታስቆጥርም በትግበራና አፈጻጸም ከፍተኛ ክፍተት ነበረበት ብለዋል። በኢትዮጵያ የዲሞክራሲ ስርዓት እየተገነባ እንዳይሄድና በሕገ መንግስቱ የተደነገጉ መብቶች በአግባቡ ተፈጻሚ እንዳይሆኑ እንቅፋት ሆኖ ቆይቷል ያሉት ሚኒስትር ዴታው ከህዝቡ የሚነሱ አዳዲስና ወቅታዊ ጥያቄዎችን በተገቢ መንገድ ለመመለስ የሚያስችል ብቃት እንዳይኖር አድርጓል ብለዋል። የሰላም ሚኒስቴር በእነዚህ በተንከባለሉ ችግሮች ምክንያት ከህዝብ የሚነሱ ጥያቄዎችን በአግባቡ ለመፍታትና ብዥታዎችን ለማጥራት እየሰራ ነው ብለዋል። ሚኒስትር ዴታው ይህንን ያሉት የሰላም ሚኒስቴር ያዘጋጀው የፌደራሊዝምና የሰላም ግንባታ ላይ ያተኮረ የሁለት ቀን ውይይት ዛሬ በአዳማ በተጀመረበት ወቅት ነው። በሰሜን ሸዋ ዞን ማንነትን መሰረት አድርጎ በደረሰው ጥቃት ለተፈናቀሉ የአጣዬ ኗሪዎች ማቋቋሚያ የሚሆን ድጋፍ የሚያሰባስብ የበጎ ፈቃደኛ ኮሚቴ ስራ መጀመሩን አስታወቀ። ኑ አጣዬን እንገንባ በሚል መርህ በአይነትና በገንዘብ አስቸኳይ ድጋፍ ለማድረግ የሂሳብ ቋት መክፈቱን አስታውቋል። ይህ በእንዲህ እንዳለ የይፋት ልማት ማህበር ይልማ በአጣዬና አካባቢው ጥቃት ደርሶባቸው ለተፈናቀሉ ወገኖች 1 ሚሊዮን ብር የሚጠጋ ግምት ያለው ድጋፍ ማድረጉን ታውቋል። በሰሜን ሸዋ ዞን በደረሰው የማንነትን ላይ ትኩረቱን ያደረገ ጥቃት በርካቶች ሞተዋል፣ በርካቶች ተፈናቅለዋል። የተፈናቀሉትን ወደ ነበሩበት ለመመለስ የወደመ ቤታቸውን መልሶ ለመገንባት ደራሽ ለአጣዬ በሚል መሪ ቃል ኑ አገር እንስራ፣ ኑ አጣዬን እንስራ በሚል በጎ ፈቃደኞች ተሰባስበዋል። በጎ ፈቃደኞቹ የሚያደርጉትን ድጋፍና እርዳታ ለተጎጂዎች ለማድረስ እንዲረዳ የባንክ ቁጥር ይፋ ተደርጓል። በሰሜን ሸዋ ዞን ለተፈናቀሉ የአጣዬ ነዋሪዎች ማቋቋሚያ የሚሆን ድጋፍ የሚያሰባስብ የበጎ ፈቃደኛ ኮሚቴ ስራ መጀመሩን አስታውቋል። ለዚሁ አስቸኳይ የወገን ድጋፍ የሚሆን በአይነት አዲስ አበባ ከተማ እቴጌ ጣይቱ ሆቴል ግቢ ውስጥ ኮሚቴው የመቀበያ ድንኳን ያዘጋጀ መሆኑንና በገንዘብ ለሚረዱ ኢትዮጵያውያን ደግሞ በኢትዮጵያ ንግድ ባንክ 10003979267141 ወይም በአጭር ቁጥር 6714 ወይም በአቢሲኒያ ባንክ 6347728 የሂሳብ ቋት በአስተባባሪዎቹ አቶ ተሾማ አየለ፣ ገነት ደገፉና ቴዎድሮስ ግሮም ስም የተከፈተ መሆኑን ድጋፍ አሰባሳቢው በጎ ፈቃደኛ ኮሚቴ አስታውቋል። ሁሉንም የኢትዮጵያን ሕዝብ ላናመሰግን እንወዳለን። በተለይ የሰሜን ሸዋ መንዝ አካባቢ ሸዋሮቢትና ደብረ ብርሃን፣ ደብረ ሲና፣ ጣንባበር አካባቢ ያሉ አርሶ አደሮችና የወረዳ ነዋሪዎች ሁሉም በአቅማቸው በሚችሉት ቤት ያፈራውን ከትኩስ እንጀራ ከትኩስ ንፍሮና ቆሎ በመነሳት የነሱን ልጆች ለነገ እናንተ ትደርሳላችሁ፣ እናንተ ቤታችሁ ነው አላችሁ በማለት የአቅማቸውን ለዜጎቻቸው ያጎረሷቸው ያሉት እያገዟቸው ያሉት እነሱ ናቸው። አጣዬ ሌላዋ ኢትዮጵያ ናት። በአጣዬ በርካቶች ይኖርባታል። ብሔር ብሔረሰቦች፣ አማራ ብቻም አይደለም። ስለዚህ ይህ የበጎ ፈቃደኞች ስብስብ ብሔርን ያማከለ፣ ዘርን የቆጠረ፣ ሀረግን የመዘዘ አይደለም። ኑ ኢትዮጵያን እንስራ። በአጣዬ በርካታ ብሔር ብሔረሰቦች ይኖሩባታል። አሁንም የተጎዱት እነዚሁ ብሔር ብሔረሰቦች ናቸውና መልሰን እንገንባ ነው የበጎ ፈቃደኞቹ ጥሪ። አጣዬን እንደምታውቁት አማራ ብቻ የሚኖርበት አካባቢ አይደለም። አጣዬ ኢትዮጵያ ነች። ኢትዮጵያ ውስጥ አጣዬን ኦሮሞ አለ፣ አጣዬ ውስጥ አማራ አለ፣ አጣዬ ውስጥ አርጎባ አለ፣ አጣዬ ውስጥ አፋር አለ፣ አጣዬ ውስጥ ትግራይ አለ፣ አጣዬ ውስጥ ደቡብ አለ።
ስለዚህ አብዛኛው ብሄር ብሄረሰቦች ያሉበት ከተማ ነው ስለዚህ ለይተን አንዱን ብሄርና ግዝ የሚል መንፈስ የለውም ኑ አጣየንናልማ ኑ ሀገርን ስራ የሚል መሪቃል ነው መሪቃላችን ስለዚህ ዋናው ልጆቹ አሁን በማጉረስ ወይ በማልበስ ብቻ የምንወጣው ነገር አይደለም የተፈናቀሉበትና ያሉበት አካባቢ በጣም ብርዳማና በተፈጥሮ ቀዝቃዛማ በመሆኑ ህፃናቶች ብርድ አይችሉም ህፃና አዛውንቶች ብርድ አይችሉም ችግር አይችሉም በተወሰነ አካባቢ አርሶ አደሮች ናቸው ነጋዴዎች ናቸው ስለዚህ ባስቸኳይ ከተማችንን እንስራ ነው ምክንያቱም ለወደፊቱም ትምህርት ይሆን ዘንድ ካለፈውን ስህተታችን ተምረን ለወደፊቱም የስህተት እንዳይደገም ቶሎ ለወገን ድራሻ መሆናችንን እናሳይ የሚል ነው አንዳንድ ቆርቆሮ ብናነሳ አንዳንድ ሲሚንቶ ብናዋጣ አንዳንድ ምስመር ብናዋጣ ከተማዋን በነበረበት በግንባታ እንኳን መመለስ ባንችል በተወሰነ ቆርቆሮ በቆርቆሮ ሲሚንቶ በሲሚንቶ ወለሉን ሰርተን ባስቸኳይ የመመለስ ፕሮግራም ነው ፕሮግራማችን ይህ በእንዲህ እንዳለ የየፋት ልማት ማህበር ከተለያዩ አባላቱና ደጋፊዎቹ ከኤፌሶን ሁለት ጎፈንድሚና ከአለን ካሰባሰበው እርዳታ የአንድ ሚሊዮን ብር ግምት ያላቸው ማካሮኒ ፍርኖ ዱቄት በስኮትና የንጽህና መጠበቂያዎችን በመንዝ መሃል ሜዳና በበርግቢ ለተጠለሉትና በአካባቢ ማህበረሰብ ላይ ለሰፈሩት ተፈናቃዮች እርዳታ አድርሷል። በተጨማሪም የጥቃቱ ሰለባዎችን በያረፉበት ክፍል በመግባትና በመሃል ሜዳ በሆስፒታል ቁስለኞችን በማየት ተፈናቃዮችን ያጽናና ሲሆን እንዲሁም በአጣየ ከተማ በመሄድ የጉዳቱን መጠንና ህዝቡ ያለበትን ችግር መረጃ ሰብስቧል። አጠቃላይ የይፋት ልማት ማህበር በቦታው ተገኝቶ ተፈናቃዮችን የተፈናቃይ ተወካዮችን የመሃል ሜዳ የኤፍራታና የዞን አመራሮችን እንዲሁም አጣዬ ላይ ያሉ ነዋሪዎችን አነጋግሮ ያገኛቸውን መረጃዎች በመጠቀም በቀጣይ መደረግ ስላለባቸው አፋጣኝ ድጋፎች ከመንግስትና መንግስታዊ ካልሆኑ ድርጅቶች ጋር በመሆን በይፋት ቀጠና የተፈጠረውን ቀውስ ለመፍታት ጥረት ያደርጋል ብሏል። የይፋት ልማት ማህበር በመጻሩ እየልማ ድጋፍ ላደረጉ ወገኖች ሁሉ ልባይ ምስጋና አቀርቦ ላችንም በዚህ የወገናችን ችግር ወቅት ከጎናቸው እንድንሆን በድጋሚ ጥሪ እናቀርባለን ብሏል። አስተባባሪዎቹ አቶ ደጀን መንገሻ፣ አቶ ክፍሉ ይፈሩና አቶ ሰዩም መንገሻ ስም በኢትዮጵያ ንግድ ባንክ ተፈራ ድግፌ ቅርንጫፍ ቁጥሩ 10003812929308 ስዊፍት ኮድ CBETETAA የሆነ የሂሳብ ቋት የተከፈተ መሆኑን ይፋ አድርጓል። የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱ ዜና በዚሁ አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር መቤት አክሊሉ ነበርኩኝ። ሰላም።